كنانا كمارا دوجانين يا تكو سنان ستملكن ده عربين يا هلاس وكبدا لكن ده بوكسين يا وطيش النقنا يا مسلم تابين يا هيو لينكونا جلس كامنشي تو تو بارقو حيارا قانيشي God damn عصم حبلين يا كوچا فلقوت بيسر كو زينا لاي وطو مايا ورا مي فوق ده لوا فيدران سما وانوانا انا يا كوچانين وانوانا ماننا مار سمام سلام سلام ودي كي ريكشن بيتسب تكتيش اندي ناچو زارين باب ده فيديو تملسا متنال كومنت لاي بطيقاچو مسالت انغدي لجي بي سريت ميل فيجوالايزر اوتوالنا اسون ميوزيك رياكت نادرگبتالن لچانالو اديس كهونو لايك شير سبسكرايب مادرگ چانالو نيابرتاتو قدتا ودي فيديو تانبيو سريت مانغا ያረገኛል እንደ ጋጋ سريت مالت ካላያችሁት ፊልም ነው የቆየ ፊልም ነው አማርኛ ፊልም እና ርዕሱ ራሱ سريت ነው እስቲ ምን ለማስተላለፍ እንደፈለገ ወደፊት አብረን ምን ነው ይሆናል እንግዲህ ለበሰንጋ لكن ده لا بس انغا اكويا جون كومر تبلتو انانا قالو كاني غامتو بالفون ده ذاته بتو التملسون بسلاموتو انا تكلي بكليدا كمبار سفينه ده سليدا توكر لم يمسفبت ببرت نوم فرمبت جي هارا توس لكنبت دنغت ارا لجي بيني بكا اتشي نغرو انات بتام فتام يارغي شوك هاي دل لمسف البت ببرت نوم فرن البت نعال وستيستي زيقا ورغو نقر بتعم كبار تفينون ده سالي ده شوك هاي دل لمسف البت ببرت نوم فرن البت شوك هاي دل لمسف البت ببرت نوم فرن البت قنبارو ليه مالتنا ما ننو كندزي بتعم بكبادو يتناقراتشونو بتعم ديب يقبانو وستي ጂያራቱ ስለከነበት ደነገጠልክ እንደቀጀት ቢለምን ደምን ባብያነባ ማሆኑ አይቀርኒ ሰለባ አለም ይዞራስ ስባረን ጓዴ ይቆጥሩኛልክ እንደውን በዴ ወደደጂ ከሱ ሰለም ላይ አለም ይዞራል ስስባረን ጓዴ እሚያቆ ያቋል ብቻ እስቲ ቢጫ ቢስም ምንድነው የሚያወነው ይግናሉ ድሽንዝም በእናንተና ዘቶ ዛሬ ኪኒን ይዟል አጥዋተም ማታም ይውጣል አርኬ ብረት እጨናይ ላይ አሬ አልቻልኩም በቃ ሶሪ እንግዲህ ፖዝም ብዬ ካረኩባችሁ ግን ትላንትና ዘቶ ዛሬ ኪኒን ይዟል ይሄ በጣም ከባድ አባባል ነው በቃ ትላንትና ኪኒን ይዞ ነበር ዛሬ ደግሞ በቃ በጉልኮስ ነው ያለው ልጅ ነው nigga we outside katama unzuran zuran tinga fara ka gataman anishashim ndad malik ndivand am no man no in a bed oh he had a lamushat gara gabos nkasat bet oh manga sriyet gaga rello aleng nafslet yeah manga sriyet aku jeles hede shamt tlet oh manga sriyet ebelo wallo etetta wallo iyale no ngidi man ndemibelo altawakam kin manga sriyet ምንድነው ማንጋ ማለት ምን ማለት ነው እስቲ ኮሜንት ላይ ጻፉልኝ አልገባኝ ማንጋ ስሪየት አለኝ ስለት ምናምን ይያለ ነው ስሪየት ፊልሙን ተዛ ይለኝም ግን የሆነ በቃ ገጸ ባህሪውን ሲጫው ተዛጋ ገዳይ ምናምን ሆኖ ስሪየት ፊልም ላይ ጋጋ ማለት ነው እና የሆነ በስለት ነው የሚገላቸው ምናምን ከታሪኩ ጋር የተያያዘ ነገር አለው ግን ማንጋ ስሪየት አልገባኝም እዚህ ጋር እስቲ ኮሜንት ላይ ጻፉልኝ አሰማ በለኛ ኩቻ ፈልጉት በየስርካ ዘና ላይ ወጥቶ ማያ ወራ ፎክ ዘ ሎ ፌደራል አሰማ ዋዋነ ሆደር ሹደጅኛ ተጨማለቂ ዋዋነ አልሰማህም አሁን ዋዋነ አልሰማህም በቃ ዋዋነ ማንንም አልሰማህም አኩቻም ገብታለች እዚ ሙዚቃ ላይ ፈልጉት በየስርካ እስቲ ትንሽ ወደ ኋላ እንመለስ ኦኬ እበለዋለሁ ያለው እንትና ነው ለካ አቁቻ ዋዋነ እበላዋለሁ ምናምን ቲክቶክ ላይ በጣም እቺ እንትን ፈምሳ ነበር እና ትሬንድ ወጣ ነበርና አራ ለጄ ቢሌላ ታሪክ ውስጥ እበለዋለሁ አቁቻ ዋዋነ ማንንም አልሰማም የሚለውን
በምን ማለት ያስገባበት መንገድና የተጠቀመው ፍሎ በቃ የሆነ ግጥሙን የደረደረበት የግጥም አንጓ ማለት ነው። ተመችቶኛል። አልቻልኩም እኔ በቃ አልቻልኩም ማለት እሺ ውሃ ጠጡኝ ብርቴ ማለት ምንም በቃ ፍሉ ያበደ ነው ቢቱ ያበደ ነው የሆነ የሚገርም ቫይብ ነው የሰራው እንትኑ ራሱ የሚገርም ነው ይሄ ቪዥዋላይዘሩ ከዘፈኑ ጋር ሄዷል እና ግጥሙን ያስገባበት መንገድ በቃ ምንም ቃላቶች አጥሩኛል በጣም እና ሳቢለን ያምጣው አንደበት ኖሩን ያወራው አይዘኝም በለየ ፉክርከው ዛሬ ተገናኘን እንጨርሰው እክሲሩ መጥራቱ ምን አመጣው እንዲቀበል ነው መጠይቀው ተመታሽግረው ለምንድነው ተመልከት በቅርቡ ሸኛለው የተረሳው ካላ አስተውሰኝ ቺኳ ሙዳላት አንዲያው ሰው ነው ስንገናኝ እንዳረሳኝ አውፉዲ ግላክ ኦን ዮር ፌስ ቢቼ ቦይ ከተማው ዞረን ዞረን ድንገፋራ ከቀጠመ አንሸሽም እንደ ድመልክ እንደ ቫንዳም ነው ምንሆንበት የአይደለም ክጀት ማነ እዚህ ጋ ሳላስ ክፋት ረጋጋ ስርየት ማንጋ ያረገኛል እንደ ጋጋ ብረት አለኝ የሚዋጋ ልክ እንደ ደለበ ሰንጋ ከተማውን ዞረን ዞረን እንገፋራ ካጋጠመን አንሸሽም እንደ ድመን ልክ እንደ ቫንዳም ነው ምንሆንበት ይህ አይደለም ግጀ ግራ ገባው ስንከሰትበት ማንጋ ስርዬ ማንጋ ስርዬ ልጄቢ በቃ እኔ ማለት ሌላ ሌቭል ላይ ደርሷለው ሌላ ታሪክ ውስጥ እየገባ ያለ ልጅ ነው ግን ማንን ነው እንደዚህ የተወረደበት እስቲ ኮሜንት ላይ ጻፉልኝ ማለት እኔ ወይ ሊልቡራን ነው የሚሆነው ወይም ደግሞ ጃኒ አምስተኛ ከሁለቱ ጋር ነው በብዛት ቢፍ ያለው እና እስቲ የእናንተን ሀሳብ እስቲ ኮሜንት ላይ ጻፉልኝ ማን ነው በብረት ግንባሩ ላይ የሚጻፍበት ለዛሬ የነበረን ቪዲዮ ይሄንን ይመስላል ዘና ፈታ እንዳላችሁ ተስፋ አድርጋለሁ ወደ ሬቲንጉ ስንሄድ ስርየት በጣም በቃ ለጄቢ ሌላ ታሪክ ውስጥ እየገባ ነው ግጥሙ በጣም ተመችቶኛል የሆነ ፈኒ ነገሮች አሉት እና ደግሞ ያገናኘበት መንገድ ማለት ግጥሞቹ እዋዋን ምናምን ይለውነት ከዘፈኑ ጋር ኮምፓቲብል ያደረገበት እንትን በቃ በጣም ታለንትድ ነው አሪፍ ነገር ነው የሰራው እና ቢቱ ተመችቶኛል ፍሎ አሪፍ ነው ክሊፕ ቢሆን ደግሞ የበለጠ አሪፍ ነበረ እና በቀጣይ እንግዲህ ክሊፕ እንጠብቃለን ልጄቢ እኔ ለዚህ ቪዲዮ እንግዲህ ከ10 9 ሰጥቼዋለሁ እናንተ ስንት እንደምሰጡት ኮሜንት ላይ አስቀምጡልኝ ለቻናሉ አዲስ ከሆኑ ላይክ ሼር ሰብስክራይብ ማድረግ እንዳይረሳ በቀጣይ እስከምንገናኝ ድረስ ይመቻችሁ